በጨቅላነት እድሜ ዝናቡ አሳድገን ብለን ይጮህንለት እጃችንን ዘርግተን በመሃል ጎዳና ልብሳችን ርሶ በአንድ የዘመርንለት ውሃ ክብደትን ለመቀነስ ለራስመም ጤናማ ለሆነ ቆዳ አጠቃላይ ለሰውነት ለህይወቱ ክቡር የሆነውን ውሃ ከፍተኛ በሆነ የውሃ ማጣራት ቴክኖሎጂ ተፈጥሯዊነቱን እንደጠበቀ ኪያ ተሰኝቶ ቀርቧል። ኪያ ውሃ ጤናውን ጠብቆ ቀኑን ውብ ሊያደርግሉ ይኸው ኪያ ውሃን አቀረብንሉ። ኪያ ውሃ የኔ ያንቺ ያንተ የሁላችን ኪያ ውሃ።